ሰናል በዚህኛው ቱቶሪያል ክፍል ደግሞ ማቴሪያሎችን እንዴት ነው የምናዘጋጀው ሴክሽኖች እንዴት ነው የምናዘጋጀው የሚለው ነገር ለማየት እንሞክራለን። መልካም ቆይታ። በድጋሚ እንደዚህ ስክሪኖቻችን ፕሮፖርሽናል ሆነው በደንብ ፊት አልሆነም ካሉ ምን እናደርጋለን? ኦፕሽን ዊንዶ ብለን 1 ወይም 2 ወይም 3 እኛ ግን 2 ታይፕ ቨርቲካል ይሄ ጥሩ የሚባለው ቪው ነው። ሶ መጀመሪያ ማቴሪያላችንን እናስተካክል። ማቴሪያላችንን ለስቴክ ሴት25 ማቴሪያል ይኖረን። ሶ ዲፋይን ብለን ማቴሪያል ላይ ኮንክ የሚለኝን ሞዲፋይ ልበለውና እዚህ ጋር ሲ 25 ማሱ 2.5 ዩኒት ዌይታችን 25 ሞዱለስ ኦፍ ኢላስቲሲቲ 29 ኢ 6 እነዚህ ጥሩ ዳታዎች ናቸው። የሴት25 ኮምፕሬሲቭ ሲሊንደሪካል ካፓሲቲው 20 ኢ 3 ኢ ማለት ኤክስፖነንት የሚለውን ለመግለጽ ነው። ብረቶቻችን ደግሞ አንደኛውን በ400 አንደኛውን በ300 ሎንግ ተርም ሪኢንፎርስመንቱን በ400 ኢ 3 እና ስቲራፖችን ደግሞ በ300 ኢ 3 ለመስራት ሞከርን ማለት ነው። እዚህ ጋር ኢ የሚባሉት ነገሮች የገቡት ኤክስፖነንት ለማለት ነው። ኤክስፖነንት ስናደርግ ምን ጊዜ የዜሮ መጠኑን ከዚህ በፊት ኪሎ የሚባለው ኦልሬዲ ስለገባ ቴሬስቱ 3 እሱንም ታሳቢ ያደረገ መሆን አለበት። ያለበለዚያ የዚህ ሪፒቲቲቭ የሆኑ ዜሮዎች ይበዙና እኛ እንትን እንላለን ማለት ነው። ያልሆነ ነገር ሞዲፋይ የምናደርገው ማለት ነው። እና እሱ ነገር ጥንቃቄ እናደርጋለን ማለት ነው። ይሄንን ኦኬ ብለን እንውጣና ቀጥሎ ደግሞ ሴክሽኖች ላዘጋጅ። 3 አይነት ሴክሽኖችን ለማዘጋጀት ለሞከረ አንድ ለስላብ አንድ ከቢም ከኮለም ጀምረን ወደ ስላብ ወደ ኤሪያዎች ደግሞ እንሄዳለን ማለት ነው። ሶ ዲፋይን ብዬ ማቴሪያል ላይ ሴት25 ኦልሬዲ ማቴሪያል መኖሩን ካየሁኝ ዲፋይን ብለን ደግሞ ፍሬም ላይ እዚህ ጋር ያሉት ፍሬም ሴክሽኖች የማልፈልጋቸው ስለሚሆኑ በሺፍት ከመጀመሪያ እስከ መጨረሻ ያሉትን ዲሌት ብዬ የምፈልገውን አድ አደርጋለሁ። አድ ሳረግ እኔ ዩዥዋሊ መጀመር የምፈልገው ከኮለሞች ነው። ለምንድን ነው ኮለም ብዙ ጊዜ ኤአር ላይ ያለውን በተሻለ መጠን እሱን አስጠብቀን መሄድ ከቻለን ጥሩ ነው። ካልሆነ ግን መቀየር ይኖርብናል እና ኤአር ላይ ያለውን እንደ ሳምፕል አድርጎ ለመጀመር እሱን ይዞ መሄድ ይቻላል ማለት ነው። ግን ለትምህርታዊ ፕሮጀክቶች እዚህ ጋር ለምሳሌ ኤአር ላይ 20 በ30 ነው። ትምህርታዊ ፕሮጀክቶች ላይ ግን አድቫይዘሮቻችን ከኛ ሪዝን አውት እንድናደርግ የሚፈልጉት ነገር ምንድነው? ዝም ብሎ ኤአር ላይ ስለተጻፈ ሳይሆን ኮንክሪት ሴክሽኖችን ኮለም ሴክሽኖችን ሪኮመንድ ማድረግ ያለብን የሎዱን ፍሎ አይተን ኮንትሪቢዩተር ሎዱን እና በአካባቢ ያለውን ነገር ወደሱ ኪሙሌት የተደረገ በስቶሪ ከለርታች ኪሙሌት የተደረገ የሚወርደውን አስበን የኮንክሪት ኮምፕሬሲቭ ካፓሲቲውን የዲዛይን ካፓሲቲውን አስበን እኛ ሪኮመንድ የምናደርገው ሴክሽን መኖር አለበት ማለት ነው። እና እሱ ያው ትምህርታዊ ፕሮጀክቶች ላይ ሞር ፕራክቲካል ነው። ስራ ዓለም ላይ ግን ምንድነው የምናደርገው? እንደ መነሻ እንወስድና ፕሮግራሙ ሲያንስም ሲበዛም ሪኮመንድ ማድረግ ስለሚችል የፕሮግራሙን ሞር እርዳታ ነው ለመጠቀም የምንሞክረው ማለት ነው። ሶ እንደ መነሻ ኮለማችንን 30 ኤክስ 20 ነውና ማቴሪያል C25 በኮለም ኬዝ ዴፕዝ እና ዊድዝ የሚባለው ነገር ያው የአላይንመንት ጉዳይ ነው። ረዥሙ ሳይድ በኤክስ በኩል ወይም በዋይ በኩል ይሁን የሚለውን ነውና በእኛ ኬዝ አሁን በዋይ በኩል ያሉት አላይንመንቶች በዛ ይላል ነውና እሱን እንደመነሻ አንድ ብናደርግ አንድ ቦታ ብቻ ነው ወደ ኤክስ በኩል አላይንመንቱ የሚቀየረው። ሶ ለጊዜው የዋዮቹን አንዴ ብንሰራቸው 0.2 በ0.3 በሜትር እየሰራን ስለሆነ ማለት ነው። ከዛም እዚህ ጋር ሴት ሞዲፋየሮቻችን ለቶርዥናል እና ሞመንት ዲፈረንሻ አባውት 2 እና አባውት 3 እነዚህ ዳታዎች አሁን ምንድነው የሚጠቅሙን አፍተር ዘ ክራክ ያለውን ካፓሲቲ ለመናገር ነውና 0.5 እነዚህን 0.5 እናደርጋቸዋለን ማለት ነውና ሬዲዩስ ለማድረግ የምንጠቀምባቸው ፋክተሮች ናቸው ማለት ነው። ከለሩም እዚህ ጋር ማስተካከል እንችላለን። ይሁንና ለጊዜው ሪኢንፎርስመንት ላይ ዲዛይን ታይፑ ኮለም ነው። ኮንፊግሬሽን ኦፍ ሪኢንፎርስመንት ሬክታንጉላር ነው። ላተራል ሪኢንፎርስመንት ሃይስ ነው። ከቨር ቱ ሪቨር ሴንተራችን እዚህ ጋር የማን ድምር ነው? የሪኢንፎርስመንቱ የስቲራፑ ሪኢንፎርስመንቱ ግማሽ የስቲራፑ ዲያሜትር እና ከቨሩ ማለት ነውና ካልኩሌተር እዚህ ይችላል ብንደምር ከቨር 25 ሚሊ ብንጠቀም ሲደመር የሪኢንፎርስመንት ደግሞ ባለ ዲያሜትር ሚኒመም 12 እንኳን ብንጠቀም የ12 ግማሽ 6 ነው ሲደመር ስቲራፕ ባለ 8 ብንጠቀም እነዚህ ድምር ኦልሞስት ወደ
39 ሚሊ አካባቢ ነውና ሰዎችን በሜትር ስንጽፋት 0.039 እናደርጋለን። ነምበር ኦፍ ፓርትስ አሎንግ 3 ኤንድ አሎንግ 2 እዚህ ጋር ባይዜ አንድ የተወሰኑ ማሻሻያዎች አሁን ከረንትሊ በተለይ ሪኮመንድ በሚደረጉት እንትኖች ላይ ሚኒመም 4 ብረት የሚባሉ ኦልሞስት ወደ ሚኒመም ወደ 8 ብረት ተቀይሯልና ሴክሽኖቻችንም ሚኒመም ወደ 25 ሳንቲም 20 ሳንቲም የነበሩት ወደ 25 ሳንቲም ከፍ ተደርጓልና እንደዛ ሲሆን ሚኒመም ሬንፎርስመንቶቻችን ወደ 8 ከፍ ተደርገዋልና እዚህ ጋር ለጊዜውኛ ያው ፕሮግራሙ ዲዛይን ስለሚያደርግልን ፕሮግራሙ ሪኮመንድ ስለሚያደርገን ሚኒመሙን 2 ማለት 4 ሬንፎርስመንቶች ቢኖሩ ባለ ዲያሜትር ሚኒመም 12 ቢኖረን ማለት ነው። ግን ማሰሪያው ምንድነው እዚህ ጋር ሬንፎርስመንት ቱ ቢ ዲዛይንድ የሚል ዲያሎግ አለ which means እዚህ ጋር የሰጠነው ሬንፎርስመንት እንደመነሻ እንጂ ፋይናል መልስ ነው ማለት አይደለም። ሶ በኋላ ላይ ትክክለኛውን ወደ ማወቅ ስለምንሄድ ብዙ የሚያስጨንቀን አይሆንም። ሚኒመም ደግሞ ኮዳችን የሚለን ተከትለን የምንሰራ ይሆናል ማለት ነውና ለጊዜ ኮለማችንን አስተካክለን ማለት ነው። የማንፈልገው ሴክሽን ካለ ዲሊት ማድረግ እንችላለን። ሌላ ደግሞ አድ ሬክታንጉላር ብለን ቢም ደግሞ እንስራ። ቢማችንን እንደመነሻ በስንት እናድርገው? እዚህ ጋር ኦልሬዲ ዲ ሚኒመም ኤክስፔክቴሽን ስለሚኖረን በእኛ የአር ድሮይንግ ላይ ለምሳሌ ትልቁ ሌንግዝ እዚህ ጋር ለምሳሌ ኮለም ስለሌለን ከዚህ ኮለም እስከዚህ ኮለም አንድ ስፓን ስለሚሆን ኦልሞስት የሁለቱ ድምር የ2 ከ40 እና የ4 ከ05 የ2 ከ05 ድምር 4 ከ45 አካባቢ ይሆናል። 4 ከ45ን ለኢንድ ስፓን 4.45 ማለት 4450 ሚሊ ሜትር በሚሊ ሜትር ሲካፈል ለኢንድ ስፓን ላይ ለ24 ነው ቢምን እናካፍለውና አትሊስት ከ185 በላይ እዚህ ጋር ደግሞ ፕላስ የቀደሙ 39 ሚሊ ያለው እንደምረበት ለኮለም ሚኒመም ዲፕ ፕራይም የሰራ ነው ወደ 224 ወደ 225 22 ሳንቲም አካባቢ 23 ሳንቲም አካባቢ ሶ በእኛ ኬስ 25 ሳንቲም አካባቢ ቢሆን 25 ኤክስ 20 ሪላሽን 25 ዴፕዙ 0.25 ሜትሩ 0.2 ያው ዲ ሚኒመም ፎርሙላችሁን ተጠቅማችሁ መስራት ማለት ነው። ከፍ ለሚለው ሌንግዝ ወይም ደግሞ ኢንድ ኢንቴሪየር እያለን ቼክ ማድረግ አለብን ማለት ነው። አሁንም ሞዲፋየሮቻችንን ኦሪጂናሉን 0.5 ችን 0.5 ይሄንን 5 አድርገን እናስተካክላለን። ከለሩን ቢሆን ጥሩ ነው። ሬንፎርስመንት ላይ ዲዛይን ታይፑን ቢማድረግ ነውና ኮንክሪት ከቨር ቱ ሪባር ሴንተራችን 39 ሁለቱን አንድ ቢም አንድ ኮለም ሳምፕል ሰራይ ማለት ነው። ሴቭ አድርግና ቀጥሎ ደግሞ ዲፋይን ብዬ ዎል ስላብ ቤክ ሴክሽን እዚህ ጋር ሁለት አይነት ስላብ ላዘጋጅ፣ አንድ ለስቴር የሚሆንና ሁለተኛ ደግሞ ለስላብ ለፍሎር ስላብ የሚሆን ማለት ነው። ሶ አንደኛውን እዚሁ ጋር ስላብ የሚል ስላለኝ ሞዲፋይ ልበለውና ኤስ 15 ሳንቲም ስላብ ይኖራል። ያው ይሄንንም በሚኒመም ዲ ሚኒመም ኤክስፔክቴሽናችንን ከዲፍሌክሽን ሪኳየርመንት የምናገኘውን ተጠቅመን 15 ሳንቲም ዲፋይን አድርገን ከለር የሚደጋገም ከለር እንዳይኖር ለማድረግ እንሞክራለን። ድጋሚውንም አድ ኒው ስላብ ልበለውና ስቴራችንንም 15 ሳንቲም ብናደርገው 75 0.15 ያው በሁለቱም መጠቀም ይችላል። ያው መጨረሻ ላይ ቴምፕሌት ስንሰራ እንዴት አድርገን አክቹዋል የስቴሩን ቲክነስ ማወቅ እንደምንችል ስለማሳያችሁ ለጊዜው በስላቡ ቲክነስ ከለሩን ብቻ ለየት አድርገን በሱ እንያዘውና በኋላ ኮሜንት እናደርገዋለን ማለት ነው። ያለና እነዚህ ኤሪያዎችን ሰራው ከዛ ሴቭ አድርጉ። ሶ ሁለት የኮንክሪት ፍሬም ቢምና ኮለም ሰራው። ቀጥሎ ደግሞ ሁለት ኤሪያዎችን ሰራው። አንደኛው ፍሎር ስላብ ነው፣ አንደኛው ደግሞ የስቴራችን ማለት ነው። ሶ እነዚህ ነገሮች አሁን ወደ ሞዴሊንግ ወደ ድሮይንግ ነው የሚሄደው ማለት ነው። ከሱ በፊት ግን አንድ ነገር እዚህ ጋር ቅድም ለሩፍ ለወተር ታንከራችን ሳይት ፕላን ላይ ስናየው የወተር ታንከሩ ከአክሲሱ ስላቡ ትንሽ ጠጋ ይላልና እሱን ደግሞ እዚህ ጋር መተን ስናየው ምን ያህል ጠጋ እንደሚል ለማወቅ ኦልሞስት ከግሪዱ 1.2 ወደዚህ ወጣ ስለሚል እሷን ሪፈረንስ እዚህ ጋር እናስቀምጥ። እንዴት ነው? ራይት ክሊክ ኤዲት ክሬት ሪፈረንስ ላይን ብለህ ነው
በዋይ በኩል ማይነስ 1.2 ብዬ ከዚህኛውና ከዚህኛው ጋር ሪፈረንሱን ኦፍሴት አድርጌ ያስቀምጥኩኝ ማለት ነው። ይሄን ሴቭ ነው። በዚህኛው ክፍል ሜንሊ ሴክሽኖችን የማስተካከል እና ግሪዶችን የማስተካከል ስራ ነው የሰራው ነው። ሴቭ እንበልና በቀጣይ ደግሞ ሌላውን ለመስራት እንዘጋጃለን ማለት ነው።